ከጅማ ዞንና ከጅማ ከተማ በሁለተኛው ዙር ከ1500 በላይ ወጣቶች የሀገር መከላከያ ሰራዊትን ለመቀላቀል ሽኝት ተደርጎላቸዋል። በሽኝቱ ወቅትም በሰላም መኖር የሚቻለው ሀገር ሲኖር ነው ያሉት ወጣቶቹ የሀገር መከላከያ ሰራዊትን በመቀላቀል ከውስጥም ሆነ ከውጪ የኢትዮጵያን አንድነት ለመከፋፈል የሚንቀሳቀሱ ኃይሎችን ለመደምሰስ ዝግጁ መሆናቸውን ገልጸዋል። አክለው ወጣቶቹ በኢትዮጵያ ሉዓላዊነት እንደማይደራደሩና የኢትዮጵያን ጠላቶች በመደምሰስ ድል እንደሚነሱም ተናግረዋል። ያገር ፍቅር እንግዲህ ከምንም ይበልጣል። እናት ማለት እንግዲህ ሀገር ማለት እናት ናት። እናት እየተጎዳች እየተከፋች እኛ ወጣቶች ደግሞ እንግዲህ ቁጭ ብለን ነው ማየት ይከብደናል። እና ያገር ፍቅር በውስጣችን ሰላለ ነው ዛሬ ተነሳስተን እናት ሀገራችንን ከማንኛውም ጠላት እንታደጋታለን። እኛ ደማችን ለግሰንም ቢሆን እናታች ሀገራችንን እናቆማታለን ብለን የተነሳነው ኢትዮጵያ በፍጹም አትፈርስም፣ ለወደፊትም አትፈርስም፣ ፈርሳም አታውቅም። እያንዳንዱም ከቤት የሚወጣው ወጣት ኃላፊነት አለበት። ሀገሩን ለማዳንና እናት ሀገሩን ለማዳን መጀመሪያ የሀገር ፍቅር ነው የሚበልጠው። ከቤተሰብ ከምንም ከሁሉም ነገር የሀገር ፍቅር ነው የሚበልጠው። ለዛ እናት ሀገራችንን እናድናለን ብለን ተስፋ እናደርጋለን። በተስፋ በቁርጠኝነትና በአንድነት ተነስተናል። ፍጥይቆትን ከነሳ ደርገሜ ገሩ ከነከካሲ ጃለል ቢያ ለሀገር ያለንን ፍቅር ከአባት አያቶቻችን የወረስነው። ሀገር ማለት ደግሞ እናት ማለት ናት። ይህ ፍቅር ነው ወደ ሀገር መከላከያ እንድቀላቀል ያደረገኝ። የጅማ ዞን አስተዳዳሪ አቶ አብዱላ ኪሙሉ በሽኝት ወቅት እንዳሉት ፕላንት መሳሪያ ሳትይዙ ባዶጃችሁን ታግላችሁ ጁንታውን ወደ መቀሌ ያስገባችሁ እናንተ ወጣቶች ዛሬ የሀገር መከላከያ ሰራዊት አባል በመሆን ዳግም የኢትዮጵያ ሉዓላዊነት እንደምታስከብሩ ጥርጥር የለውም ብለዋል። ደርገጌሲ ኦሮሞ ከሌስ ወያኔ ሀርከዱዋድ አን መቀሌ ትገል የኦሮሞ ወጣቶች ትላንት ወያኔን በባዶ እጃቸው ወደ መቀሌ እንደከተቱት አሁን ደግሞ በጠመንጃ ወደ መቃብር ለማስገባት ተዘጋጅተዋል። እኛ የኢትዮጵያን አንድነት የምናስጠብቅ ኢትዮጵያውያኖች ነን። ኢትዮጵያ ብሔር ብሔረሰቦች በፍቅርና አንድነት የሚኖሩባት ሀገር ናት። ወታደር መሆን ከየትኛው ሙያ በላይ የተከበረ እንደሆነና ከምንም በላይ የላቀውን የሀገር ኃላፊነት የጣለበት ሙያ በመሆኑ መከላከያ ሰራዊቱን በመቀላቀላችሁ እንኳን ደስ አላችሁ ያሉት የጅማ ከተማ ከንቲባ አቶ ትጃኒ ናስር ናቸው። ከንቲባው ማክለው የኢትዮጵያ መከላከያ ሰራዊት የመላው የኢትዮጵያን ደጀን በመሆኑ የኢትዮጵያ ሕዝብ የጣለባቸውን ኃላፊነት በላቀ ወታደራዊ ጨዋነት እንዲወጡ መልእክታቸውን ለወጣቶቹ አስተላልፈዋል። ወራና ኢትዮጵያ ፈቃዱ ቢያ አፍሪካ ጨይዙረን ደውት ኢትዮጵያን የሚመስል ወታደር በመሆን አፍሪካን ወደ ላቀ ደረጃ ለማሻገር የተመረጣችሁ ወታደሮች ናችሁ። የኢትዮጵያን ሉዓላዊነት የሚያስከብር ወታደር እንደምትሆኑም ጥርጥር የለውም። የሀገር መከላከያ ሰራዊትን በመቀላቀላችሁ እድለኛ ናችሁ። ወደፊትም 50 አለቃ 100 አለቃና ሌሎች ማዕረጎችንም እንደምትጎናጸፉ እርግጠኛ ነኝ። እንደ ጅማ ዞን መንግስት ኮሙኒኬሽን ጉዳይ ጽፈት ቤት ዘገባ ከጅማ ዞንና ከጅማ ከተማ በመጀመሪያው ዙር ከ4000 በላይ ወጣቶች የሀገር መከላከያ ሰራዊት መቀላቀላቸውን አስታውሷል።